ያመልከውና የምናገለግለው አምላክ በአንድ ጊዜ በሁሉ ስፍራ መገኘት የሚችል ሁሉ ቻይ አምላክ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ኢየሱስ አሁን ተመልሶ ሲመጣ ሊሰቀል ሊደበደብ ዘባቾች ሊዘበቱበት ሳይሆን በክብር በመላእክት አጀብ ነው የሚመጣው። የእግዚአብሔር ለመመድ እስከ ፍጻሜው የሚቀጥል ሲሆን የራሳችን ለመመድ ጊዜያዊ ነው። ምናምንቴዎች ተብለን ከመጠራት እግዚአብሔር አምላክ ይጠብቀን። እግዚአብሔር ሰው አንድ ክርስቲያን ሊጠነቀቅባቸውና ሊጠበቅባቸው የሚገባቸው ነገሮች ምንድነው ካላችሁ ሻሎም ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ በመላው ኢትዮጵያ በመላው ኤርትራ እንዲሁም በሐረብ ሀገራት በአውሮፓ በአሜሪካን በካናዳ በአውስትራሊያ በኤዥያ በዩኬ በተለያዩ አይነት ዓለማት ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሙሉ በእያላችሁበት ስፍራ የእግዚአብሔር ጸጋ ሰላም በረከት በኢየሱስ ክርስቶስ ስም ይድረሳችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። በመነለቃቸው መንፈሳዊ አገልግሎቶች እየተባረካችሁ እየታነጻችሁ እንዳለ በተለያየ አይነት አክታጫ በመትልኩ መልእክቶቻችን እየተረዳን ያለ ነው። ጌታ ኢየሱስ ክርስቶስ አብዝቶ በነገር ሁሉ ይባርካችሁ። ስለዚህ ለኔም ከኔ ጋር አብረው ለሚያገለግሉ አገልጋዮች ለቤተ ክርስቲያናችን አጥብቃችሁ እንድትጸልዩና ከጎናችን ደግሞ በመትችሉት አቅም ሁሉ እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። በእያላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ሰላም በረከት ይብዛላችሁ ማለት ወዳለሁ። ዛሬም ደግሞ እንደተለመደው እግዚአብሔር እጅግ በጣም መልካምና የተባረከ ጊዜ እንደሚሰጠን አምናለሁ። በዚህ በመትማሩ ትምህርት ብዙዎቻችሁ እንደምትታነጹ እንደምትባረኩ አምናለሁ። ለምን እግዚአብሔር ቃል ሲናገር ቃሉን ላከ ፈወሳቸው ከጠፋታቸውም አዳናቸው ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እኛ በአንድ ቦታ እንደ ሰው የምንወሰንና የምንገደብ ሰዎች ብንሆንም የምናመልከውና የምናገለግለው አምላክ ግን በአንድ ጊዜ በሁሉ ስፍራ ላይ መገኘት የሚችል ሁሉን ቻይ አምላክ ነው። ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ስለዚህ የእግዚአብሔርን ቃል እየሰማችሁ በብዙ እንደምትታነጹ በብዙ እንደምትባረኩ አምናለሁ። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። ሌላው በዚህ አጋጣሚ የማሳሰባችሁ በዓለም ዙሪያ ሁሉ ያላችሁ በጣም የምወዳችሁና የማከብራችሁ ውድ ኢትዮጵያውያንና ኤርትራውያን በሙሉ፣ እንደሚታወቀው እንግዲህ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን በአዳማ ወይም በናዝሬት ከተማ ላይ 15,000 ህዝብ የሚይዝ በጣም ግዙፍና ትልቅ አዳራሽ በመስራት በመገንባት ላይ ትገኛለች። ይሄ እንግዲህ ከትውልድ ወደ ትውልድ እየተሸጋገረ የሚሄድ ትልቅ ታሪካዊ ስራ ነው። በዚህ ህንፃ ላይ የምትችሉትን ሁሉ ትንሽ ትልቅ ሳትሉ እንድትሳተፉ በእግዚአብሔር ፍቅር አሳስባችኋለሁ። አጥብቃችሁ ለእኛም እንድትጸልዩ በጌታ ፍቅር አሳስባችኋለሁ። ዛሬ እንግዲህ ቀጥታ ወደሚገርም አይነት እግዚአብሔርን ቃል አካፍላችኋለሁ። እግዚአብሔርን ቃል አስተምራችኋለሁ። በምትማሩት እግዚአብሔር ቃል ደግሞ ብዙዎቻችሁ እንደምትታነጹ እንደምትባረኩ ሙሉ እምነት አለኝ። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁንለት። ዛሬ የማስተምራችሁ የትምህርታችን ርዕስ አገልጋይ ሊጠነቀቅባቸው የሚገባቸው ነገሮች የሚል ነው። ዛሬ የማስተምራችሁ አንድ በእግዚአብሔር የተመረጠ በእግዚአብሔር የተጠራ በእግዚአብሔር የተቀባ አገልጋይ ሊጠነቀቅ የሚገባቸው ነገሮች አሉ። እነዚህ ሊጠነቀቅ የተገባቸው ነገሮች ምን ምን እንደሆኑ ከእግዚአብሔር ቃል አንጻር በግልጽ እናያለን። በግልጽ የምንነጋገር ይሆናል ማለት ነው። ብዙዎች ማለት ነው በዚህ ቃል እንደምትታነጹ እንደምትባረኩ መንፈስ ቅዱስ በቃሉ እንደሚያስታጥቃችሁ ሙሉ እምነት አለ። ስለዚህ በዓለም ሁሉ ዙሪያ ያላችሁ ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች፣ እረኞች ወይንም ፓስተሮች፣ ዘማሪዎች በልዩ ልዩ አይነት የአገልግሎት ዘርፍ ውስጥ በቤተ ክርስቲያን ውስጥ እያገለገላችሁ ያላችሁ አገልጋዮች በሙሉ እኔን ጨምሮ ማለት ነው ልንጠነቀቅ ከሚገባቸው ነገሮች ምን ምን እንደሆኑ መጽሐፍ ቅዱስ በዝርዝር አስቀምጦልናል። እነዛን ነገሮች እንደ እግዚአብሔር ቃል እናያለን። ጸጋው ደግሞ ይረዳናል፣ ጸጋው ደግሞ ያግዘናል። በኢየሱስ ክርስቶስ ስም በነገር ሁሉ መጠንቀቅ ይሆንልናል። እንግዲህ በየቤታችሁ ያላችሁ የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች በሞባይላችሁ፣ በአይፓዳችሁ፣ በቴሌቪዥኖቻችሁ
ይሄ ስርጭት ወደ እናንተ ይደርሳችኋል። በግላችሁም ሆነ በቤተሰብ በስራ ቦታ በተለያየ አይነት አጋጣሚ ሆናችሁ ይሄ ቪዲዮ ይደርሳችኋል። መጽሐፍ ቅዱስ ምትይዙ ይችላል ካላችሁ መጽሐፍ ቅዱስ እንድትይዙ እንደገና ደግሞ ማስታወሻና እስክሪብቶ ይዛችሁ በጥሞና እንድትከታተሉ በእግዚአብሔር ፍቅር አሳስባችኋለሁ። ምክንያቱም የማስተምራችሁ ትምህርት ስለሆነ ሰፊ ሐሳብ ስለምናነሳ ያንን ለመጻፍ ያመቻችኋል። እየተማራችሁ ደግሞ ሳለ ድንገት የእግዚአብሔር ኃይል የእግዚአብሔር ክብር የእግዚአብሔር ጸጋ የእግዚአብሔር መንፈስና ቅባት ባላችሁበት ስፍራ በኢየሱስ ክርስቶስ ስም ይነካችኋል። አምናለሁ። ሃሌሉያ። መንፈስ ቅዱስ በሁሉ ቦታ ስላለ ቃሉን እየተናገርኩ ያ ቃል በእናንተ ላይ መስራት ይጀምራል። ስለዚህ መጽሐፍ ቅዱሳችን የእግዚአብሔር ቃል ማለት ነው አገልጋይ ከመን ከመን መጠንቀቅ እንዳለበት ግልጽ በሆነ መልኩ ያስተምረናል። ግልጽ በሆነ መልኩ ይነግረናል። እኔን ጨምሮ በአለም ዙሪያ ያላችሁ አገልጋዮች በሙሉ ከመን ከመን ልንጠነቀቅ እንደሚገባን የእግዚአብሔር ቃል ያስቀምጥልናል። እና እነዚህ ነገሮች በዝርዝር እናያለን። አንደኛውና የመጀመሪያው አገልጋይ ሊጠነቀቀባቸው ከሚገባቸው ነገሮች አንደኛውና የመጀመሪያው ተሸናፊ ከሚያደርጉ ባህሪያቶች መጠንቀቅ አለበት። ኢየሱስ ጌታ ነው። ደግመላችኋለሁ። ተሸናፊ ከሚያደርጉ ባህሪያቶች አንድ አገልጋይ ሊጠነቀቅ ይገባል። አይታችኋል። እንድንሸነፍ የሚያደርጉ ባህሪዎች አሉ። ከነዛ ባህሪዎች አንድ እግዚአብሔር ሰው ሊጠነቀቅ ሊቆጠብ ራሱን ሊጠብቅ ይገባል ማለት ነው። ምንድነው ይሄ ተሸናፊ ሊያደርገን ከሚችል ባህሪ ራስን መጠበቅ? ከእግዚአብሔር ቃል አንጻር ላሳያችሁ። ዘውልቅ ምራፍ 20ን ላሳያችሁ። ዘውልቅ ምራፍ 20 ዘውልቅ ምራፍ 20 ከቁጥር 10 እስከ 13 ያለውን ክፍል ላሳያችሁ። እንደዚህ ይላል ሙሴና አሮን ጉባኤውን በድንጋዩ ፊት ሰብስበው እናንተ አመፀኞች እንግዲህ ስሙ በእውኑ ከዚህ ድንጋይ ውሃን እናወጣላችኋለን አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ፣ ማኅበሩም ከብቶቻቸውም ጠጡ። እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡም አሏቸው። የእስራኤልም ልጆች በእግዚአብሔር ላይ ጠብ ያደረጉበት እርሱም ቅዱስ መሆኑን የገለጠበት ይህ የመሪባ ውሃ ነው ይላል። አይታችኋል። እግዚአብሔር አምላክ በመሪባ ውሃ ስላልቀደሳችሁኝ አለ ሙሴን አሮንን እና ከእርሱ ጋር ያሉትን ወደ ሰጠዋችሁ ወደ ተስፋይቱ ምድር አትገቡም አላቸው። ለምንድን ነው ያላቸው ብለን ስንመለከት እግዚአብሔር አምላክ መጀመሪያ ውሃውን አለቱን እንዲመታና ከአለቱ ውስጥ ውሃ አውጥቶ ሕዝበ እስራኤልን እንዲያጠጣቸው እግዚአብሔር ለሙሴ ምሪት ሰጥቶት ነበር። ሙሴም እግዚአብሔር በሰጠው ምሪት መሰረት ያንኑ ነገር አደረገ። በበትር አለቱን ሲመታው ከአለት ውስጥ ውሃ ፈለቀ። ሕዝበ እስራኤልም ከጥሙ ረካ፣ ውሃንም ጠጣ፣ አምላኩ እግዚአብሔርንም አመሰገነ። እግዚአብሔር በሌላ ጊዜ ለሙሴ ምሪት ሰጠው። ምን ብሎ ነው ምሪት የሰጠው? አለቱ ላይ ቃል ተናገር ብሎ ምሪት ሰጠው። ወገኖቼ ይሄ ራሱን የቻለ መንፈሳዊ ትርጉም አለው። ምንድን ነው መንፈሳዊ ትርጉሙ ብለን ስንመለከት የመጀመሪያው አለት እንዲመታና ከአለቱ ውሃ እንዲፈልቅ የተደረገበት መለኮታዊ ምስጢር ምንድን ነው ካላችሁኝ በዛ ውስጥ ያለው ምስጢር ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አንድ ጊዜ ነው መከራ ሊቀበል የተገባው። አንድ ጊዜ ነው ሊደበደብ የተገባው። አንድ ጊዜ ነው ከሰው ልጆች መከራ መቀበል የነበረበት። ከዛ በኋላ ሁለተኛው ግን ቃል ተናገር ነው የተባለው። ሙሴ ያደረገው ነገር ምንድን ነው? መጀመሪያ ልክ እንዳደረገው ልምምድ ሁለተኛ አለቱን መታው። ያኔ በተመታ ጊዜ ውሃ የፈለቀው አለት ኢየሱስ ክርስቶስ ነው። ሁለተኛ መከራ ሊቀበልና ሊደበደብ አይገባውም ነበረ። ምክንያቱም ሁለተኛ ኢየሱስ አሁን ተመልሶ ሲመጣ ሊሰቀል፣ ሊደበደብ፣ ዘባቾች ሊዘበቱበት ሳይሆን በክብር በመላእክት አጀብ ነው የሚመጣው።
هاليلويا سلزي موسى عندما جمره ومسلوت موسى ناكر سوغار يالو اندغنا عالتو اندبت جبوت زيابير كعالتو استوها بيالفالكم موسى انغن وكسو موسى انغن تناغرو انغري انت ناك انت غار يالو ايه هزب وده ستاواج وده تسفايتو مدر وده كنان اتقبو مال لمن سيبال بمريباوها الكدسة چونيم سمينم على كبرات شنيم مجمّر يا إيسا تواتشون لممّر تراتشو يراساتشون لممّر تكتلواتشو الالاتشو سلزي وند موچي نا اهتوچي يكزيابير آغل غايو چولو يهونن بمولو انينم چمرو تشنافي كميادرگون باهاريوچ بكزيابيرم توقعش كميادرگون اكاهيدوچ لنمّلس سرعات لنيز كزيابير بمي كبربت منغد لنهيدي قبار موسي اكزيابير يسطاون لممت اكزيابير يسطاون مريت طلو يراسون لممت يراسون مريت نو ياسنسا سلازي موسي يكزيابيرن مريت سيطل يكزيابيرن اسرار طلو يراسون اسرار سيتقم تقصاص متطابت قطات متطابت سلازي وندموچي ناتوچي جمرن اسكن نقرس درس اكزيابير بسطن تككلنيا منغد اقوام صقا قبات لي بزاو تمسرتن اسكفص عامي ميويد اندنچل انينم انانتنم اغزيابير املاك صقاون يابزال سلازي موسي ناكسو غار ابرو يالوتن سنملكت تشنافي بميادرغ باهري سيشنفو تايالاج اج سيساتو تايالاج يغزيابيرن مريت ودا غون نطلو يراساچون لممت يراساچون اسرا سيانسو انايال وندموچي ناتوچي يغزيابير لممت اسكفص عامي ميقتل سيون يراساچن لممت جيزياوي نو انصاراوي نو وقتاوي نو يهونه بوتالاي يميقوم نو يهونه بوتالاي يميالق نو يغزيابير گن يهونه بوتالاي ايقومم يغزيابير گن يهونه بوتالاي ايالقم يغزيابير گن يهونه بوتالاي يميقوم سايون يميقتل نو كبر لاملاكاچن لغزيابير يسو يهونه نگر يهونه بوتالاي يقومال يهونه بوتالاي فعل يادرغا يهونا بوتالي يسالة جاتشوال يهونا بوتالي ياسطلة جوال يسراويت عملات يكزيابير كباتغن يرسوس اقاغن يرسوغن مريتغن يرسو لممتغن اسكفل ساميو كنان تغارابرون يميكو ينمي ونمات سلزي جيكبت عميتو دراتشو نايتا كبراتشو يكزيابير بيت سبوش اقل غايوش اقل غاي لتنك اكباتشو كميكا باتشو نگاروش اندن يوننا يمجمريا اون اندن اگرقواتشو تشنافي كميادرغون نگاروش لنتبك تشنافي كميادرغون نگاروش لنتنكك يقبال الاتشوالو هولتن يا اگل غاي لتنكك اباتشو ميقباتشو نگاروش بيتك اومو منفس كمقافت متنكك اللبت بيتك اومو منفس كمقافت متنكك اللبت اند كريستيان اند اگل غاي كبر الاملاكاتشن لكزيابيريو ايه منفس بتلي اهون بزي وقتنا بزي جيزي مدراتشنن علاماتشنن اعتلق لكو يمن ملكاتو نگرنو نگرگن كزيابير قال انصار سنناي ايه نگر تككل نووي قالاتشون نو تككل ايدلم يميل ملسنو يالي زول كمراف اسرا هولتن ان ملكت زول كمراف اسرا هولت بتقام يمي گرمك قال تاگين يالاتش زول كمراف اسرا هولت كقدر عند اسك سوست ያለውን ክፍል አሳያችሁ ሙሴም ኢትዮጵያዊቱን አግብቷልና ባገባትም በኢትዮጵያዊቱ ምክንያት ማርያምና አሮን በርሱ ላይ ተናገሩ አይታችኋል ሙሴ ለክ ኢትዮጵያዊቱን ባገባ ሰዓት ማርያምና አሮን በሙሴ ላይ በቁጣ ተነሱበት በቁጣ ተናገሩበት ከዛስ ምንድነው የሆነው እነርሱም በእውኑ እግዚአብሔር በሙሴ ብቻ ተናግሯልን አይታችኋል ራሳቸውን ከሙሴ ጋር ማነጻጸር ጀመሩ ራሳቸውን ከሙሴ ጋር ማወዳደር ጀመሩ ስለዚህ በተቃውሞ መንፈስ በሙሴ ላይ ተነሱ በዚህም ዘመን እኮ ወገኖቼ ስንመለከት በአንድ አገልጋይ ላይ የሚነሳው ራሱን የቻለ ሌላው አገልጋይ ነው ሌላው ሩቅ ያለው አገልጋይ ብቻ አይደለም እዛው አጠገቡ ያለ አገልጋይ ነው ማለት ነው ስለዚህ موسينا ماناو اروننا ماريام كموسي غار ابرو يمياغلغلو اغلغايوچ ناتشو موسي ايتيوبياويتون بماغباتو اغزابير التناغرو اروننا گن
ማርያም በድግ ብለው በተቃውሞ መንፈስ ከሱ ጋር መጋፈስ ይጀምሩታ ያላችሁ እና ምንድነው ያሉት እነርሱም በእኑ እግዚአብሔር በሙሴ ብቻ ተናግሯልን በእኛ ደግሞ የተናገረ አይደለምን አሉ። እግዚአብሔርም ሰማ። ሙሴም በመድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታቹ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ። ቁጥር 5 እግዚአብሔርም በደመና አምድ ወረደ በድንኳኑም ደጃፍ ቆመ። አሮንና ማርያምንም ጠራ። ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነብይ ቢኖር እኔ እግዚአብሔር በራእይ ገለጠለታለሁ ወይንም በህልም እናገራለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔም አፍ ለአፍ በግልጥ እናገራለሁ፣ በምሳሌ አይደለም። የእግዚአብሔር መልአክ ያያል። በባሪያዬም በሙሴ ስትናገሩ ዘንድ ስለምን አልፈራችሁም አለ። እግዚአብሔርም ተቆጣባቸው፣ ሄደ፣ ደመናውም ከድንኳኑ ተነሳ። እነሆ ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንንም ማርያምንም ተመለከተ፣ እነሆ ለምጻም ሆነው ነበር ይላል። አይታችኋል ወንድሞቼና እህቶቼ፣ ሙሴ በትክክሉ በእግዚአብሔር የተመረጠና የተቀባ ሰው ስለነበረ ኢትዮጵያዊቱን ባገባ ሰዓት በተቃውሞ መንፈስ ሊጋፈጡት አሮንና ማርያም በሙሴ ላይ ተነሱበት። ሙሴ በእግዚአብሔር ዘንድ የታመነና ትሁት ሰው ስለነበረ የሚገርማችሁ ነገር ምንም መልስ አልሰጣቸውም፣ ዝም ነው ያለው። እውነተኛ አገልጋይ ሁልጊዜ ዝም ይላል። እሱ ዝም ሲል እግዚአብሔር ስለሱ ይዋጋለታል። ክብር ለኢየሱስ ይሁን። ስለዚህ እውነተኛ አገልጋይ እሱ ስለራሱ ወይንም ስለአገልግሎቱ የሚዋጋ ሳይሆን ለእግዚአብሔር ነው የሚሰጠው፣ ዝም ነው የሚለው። ሙሴ ዝም ሲል እግዚአብሔር ስለ ሙሴ መናገር ጀመረ። አሮንና ማርያም ያሉት ምንድን ነው እንዴ? እኛም እኮ እንደሱ ነብይ ነን፣ እኛም እንደሱ ትንቢት እንናገራለን፣ እኛም እንደሱ ህልምና ራእይ እናያለን ሲሉ እግዚአብሔር ግን ዝም አላለም። ከዙፋኑ ተነሳለን ና ወደ ለየት አረጋቸውና ወደ መገናኛው ድንኳን ጠርቷቸው እንግዲህ አለ፣ ስለና እናንተን መናገረው በህልምና በራእይ ነው። ባሪያዬ ሙሴ ግን እንደዛ አይደለም፣ ፊት ለፊት እገለጠለታለሁ። እና ወንድሞቼና እህቶቼ ከዛ በኋላ የሆነው ነገር ምንድነው ብለን سنመለከት እግዚአብሔር ተቆጣባቸው፣ የቁጣውንም እጅ ዘረጋባቸው፣ አሮንም ማርያም በለምጽ ተመቱ። ስለዚህ አገልጋዮች በተቃውሞ መንፈስ ከመጋፈት ራሳችንን ልንጠብቅ ልንጠነቀቅ ይገባል። በተለይ በእውነት እግዚአብሔር የቀባቸው ሰዎች፣ እግዚአብሔር የመረጣቸው ሰዎች፣ እግዚአብሔር አብሯቸው ያለ ሰዎች ላይ አፋችንን ብንከፍት እጃችንን ብናነሳ የእግዚአብሔር ቁጣ የማይቀርልን እውነት ነው። ምክንያቱም ከነርሱ ጋር የቀባቸው የመረጣቸው አምላክ ከነርሱ ጋር ስላለ ማለት ነው። እና የምናደርገው ነገር ሁሉ በማስተዋል በጥንቃቄ እንድናደርግ ወንድማዊ ምክሬን እለግሳቸዋል። እዛው ዘውልቅ ምዕራፍ 16 ላይ ደግሞ እንመልከት። ዘውልቅ ምዕራፍ 16 ከቁጥር 1 እስከ 3 ያለውን ክፍል ደግሞ ላሳያችሁ። እንዲህ ይላል፣ የሌዊ ልጅ የቃት ልጅ የኢሳኤር ልጅ ቆሬ ከሮቤል ልጆች የኤልያብ ልጆች ዳታንና አቤሮን የፋሌትም ልጆች ኦን በሙሴ ላይ ተነሱ። በማ ላይ? በሙሴ ላይ። በዚህም ዘመን ያላችሁ አገልጋዮች ሜቢ ብርቅ ነገር እንዳይመስላችሁ፣ አዲስ ነገርም እንዳይመስላችሁ፣ የተለያየ አይነት ወጀብ በእናንተ ላይ ማዕበል ሲነሳ፣ አብረዋቸው የሚያገለግሉ አገልጋዮች ከእናንተ ላይ ሲነሱ፣ የተለያየ አይነት ወገንና ግሩፕ በእናንተ ላይ ሲነሳ፣ በተለያየ አይነት አቅጣጫ ተቃውሞና ሰልፍ መከራ ሲመጣባችሁ አዲስ ነገር እንደሆነባችሁ አትቁጠሩ። ምንም አዲስ ነገር የለም። ያለፉት አባቶቻችን ነቢያት ላይ፣ ያለፉት አባቶቻችን ሐዋርያት ላይ ከባባድ የሆነ መከራ፣ ከባባድ የሆነ ስደት፣ ከባባድ የሆነ ተቃውሞ ተነስቶባቸዋል። እና ቀጥሎ እንደዚህ ይላል ቁጥር 2 ላይ ዘውልቅ 16 ቁጥር 2 ከእስራኤልም ልጆች 250 ሰዎች ከነርሱ ጋር ወሰዱ። ከጉባኤውም ተመልከቱ፣ ገንጠለው ወሰዱ፣ አስተባብረው ወሰዱ።
لك بزي زمن اندمي درقو نزي سووش كموسيقى كالو سووي سووشن وسدونا كاسرائيل ملجوش ولت متو عمسا سووشن كنرسوغار وسدو كقوبا ايو ميتمرتو زناتشو ميتسما يبهابرون عالقوش نبرو ايتاتشوان بزوغيزي بكفات بنانتلا يمين نسو سووش يمين درقو باتشو سي تكنيك يمين تقامو باتشو سلطاوي منجد سووش يمي سمواتشو بسووي زند اوك انانا تكبينت زنايا اللاتون سووش ودن نسو مكلاكنو لمن سووي سلامي سمواتشو بسووي زند تكبينت سوا سلال اللاتو بسووي زند تدماج انت سلال اللاتو سو بك اللالو يسماتشو سو بك اللالو يميلواتشون سلامي سمو ان الزينم اينا سووش كلاك الواتشو مالد قطر سوست بموسينا بارون لاي تسبسبو مهابرو هلو ياندان ناچو كدوسان ناچونا زيابيرن بمكاكلاچو نونا انانتاگن اجيك عبزتاچوال بك زيابيرن قبا إلاي لمن تتابايا اللاچو علو تملكتو اندازيه ميلوت موسينا كموسي غاري مياغل قلو اونا تن ياغل غايو چننو انزا امس اونو اهن النگر ميادرگود وترارات موسيم بسماغزي بغمبارو ودكه ايتاچوال اونتنيا اغلغاي ሁልጊዜ ተቃውሞ ሰልፍ ሲገጥመው ሊያደርገው የሚገባው ነገር ምንድነው ካላችሁ በሰራዊት አምላክ በእግዚአብሔር ፊት መደፋት በሰራዊት አምላክ በእግዚአብሔር ፊት መውደቅ የእግዚአብሔርን ፊት መፈለግ ነው ይማንነት ያንድ የእውነተኛና የተከክለኛ አገልጋይ አቋም ነው ማለት ነው ስለዚህ ሙሴም በሰማ ጊዜ በግንባር ወደቀ ለቆሬ ለወገኑም ሁሉ ነገ እግዚአብሔር ለነርሱ የሚሆን ቅዱሱም የሚሆን ያስተውቃል የተመረጠው ሰው ወደ እርሱ ያቀርባል እንዲሁም አድርጉ ቆሬና ወገኑ ሁሉ ጠናዎቹን ወሰዱ ነገም በእግዚአብሔር ፊት እሳት አድርጉባቸው እጣንም ጨምሩባቸው እንዲም ይሆናል እግዚአብሔር የመረጠውን እርሱ ቅዱስ ይሆናል እናንተ የሌዊ ልጆች ሆይ እጅግ አብዝታችኋል ብሎ ተናገራቸው ሙሴም ቆሬን አለው እናንተ የሌዊ ልጆች ስሙ እስራኤል አምላክ ከእግዚአብሔር ማህበር የለያችሁ የእግዚአብሔር ማደሪያ አገልግሎት ተሰሩ ዘንድ እንድታገልግሏቸው ማህበሩን ፊት ቆሙ ዘንድ ወደ እርሱ ያቀርባችሁ አይበቃችሁም ምን ከዛ በኋላ እንደዚህ ይላል ቁጥር 10 አንተም ካንተም ጋር የሌዊ ልጆች ወንድሞች ሁሉ ወደ እርሱ አቀርባል ካህናትንም ደግሞ ተፈልጋላችሁ ሙሴም የኤልያብን ልጆች ዳታንን አቤሮንን እንዲጠሯቸው ላከ እነርሱም አንመጣም በመድርም በዳም ትገድለና ዘንድ ወተትና ማር ከመታፈሰው ምድር ያወጣን አይበቃንም ደግመ በእኛ ላይ ራስን አለቃ ታደርጋለ እያሉ በዝርዝር በዝርዝር ወደታች ይናገርና ሚገርማችሁ እንግዲህ እውነተኛው እግዚአብሔር ከማጋር እንዳለ ይለይ ብሎ ወደታች ስትመለከቱ እግዚአብሔር ሲለይ በተቃውሞ መንፈስ የተነሱት ምድር ተከፍታ ስትወጣቸው እንመለከታለን ስለዚህ የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች በሙሉ እንደ ክርስቲያን እንደ አገልጋይ በማይሆን አቅጣጫና መንገድ በተቃውሞ መንፈስ ከመጋፈጥ ራሳችንን እንድንጠብቅ እነግራችኋለሁ በተለይ በዚህ ዘመን ስትመለከቱ በየሶሻል ሚዲያው በየቦታው እንደልባቸው እንደፈለጉ በእግዚአብሔር ሰዎች ላይ ሲናገሩ እና ያለን እንሰማለን እንዲህ ስላችሁ ሁሉም አይደለም ማለት አራት አይነት አገልጋዮች አሉ በራሳቸው የተሾሙ በእግዚአብሔር የተሾሙ በሰው የተሾሙ በሰይጣን የተሾሙ አሉ እውነተኛዎቹና ተከክለኞቹ በእግዚአብሔር የተሾሙና የተቀቡ አገልጋዮች ሁልጊዜ የሚዋጋላቸው ስለነርሱ የሚቆምላቸው የሰራዊት አምላክ ቅዱስ እግዚአብሔር ነው ሶስተኛ አገልጋይ ሊጠነቀቀባቸው የሚገባቸው ሶስተኛ ነገር የራስን መንፈሳዊነትን ከመያስከድ ስጋዊ አካሄድ መራቅ አለበት አሜን አሜን የራስን የራስን መንፈሳዊነትን ከመያስከድ ስጋዊ አካሄድ መራቅ አለበት ወንድሞቼና አቶቼ በዚህ ዓለም ላይ መንፈሳዊ አካሄዳችንን የሚያስከዱ ወደ ስጋዊ ነገር ውስጥ እንድንገባ የሚያደርጉ በርካታ ነገሮች አሉ። ስለዚህ እውነተኛና ተከክለኛ እግዚአብሔር የቀባው አገልጋይ መንፈሳዊነቱን ከመያስከድ ስጋዊ አካሄድ ሊርቅ ሊጠበቅና ሊጠነቀቅ ይገባዋል ማለት ነው። ክብር ለአምላካችን ለሥራው ጌታ ለእግዚአብሔር ይሁን አንደኛ ሳሙኤል ምዕራፍ 2
عندنا ساموئيل مرافو لتلي أسقر رامي يكزيابير كالال كبر لغيتا ليسوس كريستوس يهون اللت عندنا ساموئيل مرافو لت كتر أسراهو لتلي اندزيلا يأليم لجوج منامن تيوج نبرو اكزيابيرنم آياوكم نبريلا أيتاتشوال يأليم لجوج منامن تيوج نبرو اكزيابيرنم آياوكم نبريلا ኤሊ በዘመኑ እንግዲህ እግዚአብሔርን ያገለገለ አገልጋይ ቢሆንም የርሱ ግን ልጆች የሚገርማቸው ነገር ምናምንቴዎች ነበሩ የሚሄዱበት አካሄድ በሙሉ መንፈሳዊ አካሄድ አልነበረም ወደታች ወረድ ብሎ ምንድነው የሚለው የካህናትንም ልማድ በህድቡ ዘንድ እንዲ ነበር ሰው ሁሉ መስዋዕትን ሲያቀርብ ስጋውንም በተቀቀለ ጊዜ የካኑ ሌዊ መጣ ነበር በእጁም ሶስት ጣት ያለውን ሚንጦ ነበር ወደ ድስቱም ወይንም ወደ ምንቸቱ ወደ ምናምን ያለ በዝርዝር ይዘረዝራል የኤሊ ልጆች ግን ያልተፈቀደላቸው ነገር በእግዚአብሔር ድንኳኑስ በእግዚአብሔር ቤቱስ ያደርጉ ነበር ለምን ሲባል የኤሊ ልጆች ምናምንቴዎች ነበሩ ይላል የእግዚአብሔር ቃል ስለዚህ ክርስቲያን አንድ አገልጋይ የራሱ መንፈሳዊ አካሄድ ከሚያስከድ ስጋዊ አካሄዶች ሊጠበቅና ሊጠነቀቅ ይገባል እንደዛ የማንሄድ ከሆነ በሰራዊት አምላክ በእግዚአብሔር ዘንድ ምናምንቴዎች ተብለን ነው የምንጠራው ስለዚህ የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች ምናምንቴዎች ተብለን ከመጠራት እግዚአብሔር አምላክ ይጠብቀን ማለት ወዳለሁ ስለዚህ እጅግ በጣም የምወዳችሁና የማከብራችሁ ያባቴ ብሮካኖች በሙሉ አንድ አገልጋይ ወይም አንድ ክርስቲያን ሊጠነቀቅባቸው ከሚገባቸው ነገሮች ውስጥ ሶስተኛው የራሱን መንፈሳዊ አካሄድ የራሱን መንፈሳዊ ነገር ከሚያስከድ ስጋዊ አካሄዶች በጣም ሊጠነቀቅ ሊጠበቅ ራሱን ሊከለል ይገባዋል አገልጋይ ሊጠነቀቅባቸው ከሚገባቸው ነገሮች አራተኛ በገንዘብና በጥቅማ ጥቅም ወይንም በሙስናን ከመከተል መጠንቀቅ አለበት ሻሎም ሻሎም እጅግ በጣም የተወደዳችሁና የተከበራችሁ በአለም ዙሪያ ሁሉ ያላችሁ ወገኖች የእግዚአብሔር ጸጋና ሰላም በረከት በእያላችሁበት ስፍራ ይድረሳችሁ እንግዲህ በነበረን ፕሮግራም በነበረን የተመረጠ ጊዜ እጅግ በጣም እንደተባረካችሁ እንደታነጻችሁ ሙሉ እምነት አለኝ ምናልባት በዚሁ አጋጣሚ ጌታ ኢየሱስ ክርስቶስን የህይወቴ ጌታና አዳኝ አድርጌ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ምናልባት ትኖራላችሁ ብዬም ደግሞ እገምታለሁ ምክንያቱም የእግዚአብሔር ቃል ሲናገር የመዳን ቀን ዛሬ ነው እርሱም አሁን ነው ይላል ስለዚህ ይሄን ፕሮግራም የመከታተል እድል ያገኛችሁ የተወደዳችሁ አባቶቼ እናቶቼ እህቶቼና ወንድሞቼ ልጆቼ የምትሆኑ እባካችሁ እንግዲህ ሰው በመድር ላይ ባለ ሰዓት ሊወሰን የሚገባው አንድ ትልቅ ውሳኔ ቢኖር እርሱም ኢየሱስ ክርስቶስን የህይወቱ ጌታና አዳኝ አርጎ የመቀበል ውሳኔ ነው መንግስተ ሰማያት እውነት ናት ሲኦልም እውነት ነው በክርስቶስ ኢየሱስ አመነው የዳኑ ሰዎች ወደ ዘላለም መንግስት ወደ መንግስተ ሰማያት ይሄዳሉ በክርስቶስ ኢየሱስ ደግሞ ባለማመን እንቢ ብለው ያመጹ ሰዎች ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ገሃነም እሳት ይሄዳሉ ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ስለዚህ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ አዳኝ አርጋችሁ ተቀበሉበት ቀን ዛሬ ነው እርሱም አሁን ነው ስለዚህ ወንድሞቼና እህቶቼ እናቶቼና አባቶቼ ጊዜ መፍጀት የለባችሁ አሁን ልባችሁን ክፈቱ የህይወት ጌታ እበራፋችሁ ቆሞ እደጃፋችሁ ቆሞ ያንኳኳል የልባችሁን በር ከፍታችሁ ወደ ውስጣችሁ አስገቡት እሱ ረፍትና ሰላም ዘላለምን ህይወት ይሰጣችኋል ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው እነሆ አሮጌው አልፏል ሁሉ አዲስ ሆኗል ወደ አዲስ ፍጥረት የህይወት ስርዓት የምንገባበት ብቻኛው መንገድ ኢየሱስ ክርስቶስን የህይወታችን ጌታኛ አዳኝ አርገን በመቀበል ነው ስለዚህ ምናልባት ከዚህ ቀደም በጌታ የነበራችሁ
بكرستوس يسوع مناچو بل يولي يوم مكنياتم باكارگاچو ياللاچو سووج كاللاچو لننتم گيزيو عرفده باچو يميو داچو يميو فكراچو عملاك يمهرات جوچون زرگتو زاريم كتبقاچو لباچون كفتو اندگنا ينسان الدل ستواچو يكن يننتنو عند يكزيابيرن كال كفل عنبنا كذاب والا كنيگار عبرن ينساز الوت نسلي على رومي مرافا سر كقطر زت اني جمرون دزيلا يسوس جيتان دهون بافبت مسكر اكزيابير كموتان انداسن ساو بلب بتامن تدنال ساو بلب وامنو يسادقال بافو مسكرو يدنال يلا مصاف برسو يميامن هلو عيافرم يلا لنا بايو داوننا بغريك ساو مكاكل ليونت يلمنا عندو جيتا يهولو جيتا نونا لميت ارو تلو بالت اگانو يجيتا انسم يميت ارا هولو يدنال زاري اسمون بتترو مدان ازلالة مهيوت يهون اللاچو انجدي جيتا يسوس كريستوسن يهيوتاچو جيتا نادان يارگاچو لمكبل يتزاگات جاچو سووچ اهون كنيگار نيوم دگمو بنسال مملس يتزاگات جاچو سووچ اني مسال يهون سالوت كنيگات اللاچو باللاچو بسفرا اني ملون تلالاچو اگزيابير هوي اني هاتي هاتي ناساوني كزاري جمرو عالمن سيطانن اكدالو يسوس كريستوسن يهيوتي جيتا عدان عدرقي اكبلالو هاتي هاتي مبمولو بكريستوس دم دم سسو سمينم بهيوت مسافلي سقافو لجي سلاركين سلتك أبالكين أمسقنا اللو كزاري جمرو عديس فترات هوني اللو داقمم تولي جالو يك زيابير لج هوني اللو يسوس كريستوس جيتان دونا بلب بيامنا اللو زيابيرم كموتان انداسنا ساو بافي مسكرا اللو باعب بولد بمنفس كدوس عندم لكسم آمين انكوان دي سالاج اينن ينساس الوت كني غار ابراچو يصلياچو اباتوچي اناتوچي اهتوچي نا وندموچي لجوچي ممتونو بزي ساعات يزلالمن يوت اجينتاچوال سماچو بيوت مصحف لي تصفوال حاتياتاچو بمولو بكريستوس يسوس دم تدمسسوال سلازي مندنو مادرج يالباچو مصحف قدوسن انببو زوتر باغزابير فيت صليو بأبول بمنفس قدوس عند أملاك بميامنو تينا ما يونجيل تمرت بمياستمرو بأقرأ باتشو ودالو بيتا كريستيان عند تيدو بكزيابير فكر أساس باتشو اللو مكنياتو مزا يدين النت تمر يفاونديشن كلاس يستمرو باتشوال يدك أمزمور تمرت يستمرو باتشوال كزيابير أملاك بنقر هلو يباركاتشو زمناتشو هلو بكزيابير بيتوست يلك كزيابير ببيتو يتكالاتشو لا تولد دولو بركة فوز مدانيت يارغاج سيكتلاتو يمتا مانن يوم يأغاننت يمنافس يدابلو سيش إلا ماسرا بمولو بيسوس كريستوس يفرس يهون كبر لاملاكاتشن لسراويت جيتا لكزيابير يهون بالم زوريا ولو يهالاتشو الجيغبت عام يتودداتشو نايتا كبراتشو اكزيابير بيت سبوج سلنبرن ملكام جزي هولو اكزيابير عملاكن الجيغار جي አመሰግነው አለ ልዩ ልዩ አይነት ጥያቄ ቢኖርባችሁ ከስክሪኑ ስር በመታዩ ስልክ ቁጥር በመደወል ልታገኙን ትችላላችሁ ወዳጃችኋለሁ ወንድማችሁ ሐዋርያው ዲዲያ ጳውሎስ ነኝ ከኢትዮጵያ ናዝሬት አዳማ ተባረኩልኝ አይ ላቭ ዩ ሶ ማች ሻሎም ሻሎም እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በመላው ኢትዮጵያ በመላው ኤርትራ እንዲሁም በአለም ሁሉ ዙሪያ ያላችሁ እጅግ በጣም መወዳችሁና የማከብራችሁ አባቶቼ እናቶቼ እህቶቼና ወንድሞቼ በእያላችሁ በስፍራ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ አሁን ከእናንተ ጋር በዚህ ሰዓት አንድ ጸሎት መጸለይ እፈልጋለሁ ያም ጸሎት በልዩ ልዩ አይነት በሽታና ደዌ በልዩ ልዩ አይነት ችግር ውስጥ እስራት ውስጥ ላላችሁ ሰዎች በልዩ ልዩ አይነት ጥያቄ ውስጥ ላላችሁ ሰዎች የስራ በር የተዘጋባችሁ ልጅ የፈለጋችሁ ልጅ ያጣችሁ በልዩ ልዩ በሽታና ደዌ የተሰቃያችሁ ላላችሁ ሰዎች አሁን መጸለይ ፈልጋለሁ አምላካችን እግዚአብሔር ፈዋሽ አምላክ ነው
تامراتن دنكن يميادر غاملاكنو اني ماملكو نا يماغلغلو املاك باغلغلو تي زمن زو تالالاك تامراتوچن سيسرا ايچوالو يموتا سياسنسا يتاوروتن سيابرا شبا سيترتر دنقورو سيسما ديدا سيناغر سوچ كا اتش اي في سيفوسو كا كانسر سيفوسو አይቻለም ከተባሉ መጥፎ ክፉ ክፉ በሽታና ደዌ ሲፈወሱ ከኮቪድ-19 ከኮሮና ቫይረስ ሲፈወሱ ሰዎች ከአጋንንት ስራት ከመናፍስት ከዳቢሎስ ከጨለማ አስራት ነጻ ሲወጡ አይቻለው ኤን ሁሉ በእጄ የናዝሬቱ ኢየሱስ ሲሰራ አይቻለው ስለዚህ ይሄ ጌታ ዛሬም ሕያው አምላክ ነው ያልወለዱ ሰዎች ልጅ የሌላቸው በርካታዎች ጸልየላቸው ልጅ ሲወልዱ አይቻለው ስራ የተዘጋባቸው ስራ የሌላቸው የሥራ በር ሲከፈትላቸው አይቻለው ግራ የገባቸው የጨነቃቸው ሰዎች ተስፋ የቆረጡ ሰዎች ተስፋቸው ሲለመልም ጥያቄያቸው ሲመለስ ሀዘናቸው በደስታ ሲቀየር አይቻለው የኔ ጌታ ዛሬም ሕያው ነው ዛሬም ይሰራል ዛሬም እንዱ አላረጀም አንድ እግዚአብሔር ቃል ላምበብላችሁና በዚህ ቃል መሰረት እንጸልያለን የማርቆስ ወንጌል ምዕራፍ 11 ቁጥር 23 ላይ እንደዚህ ይላል እውነትላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለ ወደ ባህር ተወርወር ቢል ይሆንለታል እውነትላችኋለሁ ይጸልያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል ይላል ይጸልያችሁትን የለመናችሁትን እንዳገኛችሁ እመኑ ይሆንላችኋል ስለዚህ በእምነት ባላችሁበት ቦታ ቃል አወጣለሁ አምናችሁ ከተቀበላችሁ በኢየሱስ ክርስቶስም ይሆንላችኋል አሁን ከኔ ጋር እንጸልያለን እግዚአብሔር ፈውስን ታምራትና ድንቅን ምልክትን ባላችሁበት ቦታ ያደርጋል የሰራዊት አምላክ ቅዱስ እግዚአብሔር ሆይ እጸልያለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ኢየሱስ ክርስቶስን ከሙታን ያስነሳው የርሱ መንፈስ በእናንተ ዘንድ ቢኖር ሊሞት ላለው ሰውነታችሁ ሕይወትን ይሰጣዋል ተብሎ እንደተጻፈ ለኡላምላክ ቅዱስ እግዚአብሔር በዚህ ሰዓት በበሽታና በደዌ እየተሰቃዩ ያሉ አባቶች እናቶች ወጣቶች ሕፃናት ቢኖሩ እግዚአብሔር ሆይ ዛሬም ክንድ ሕያው ነው አንተ ፈዋሽ አምላክ ነህ ታምራትን የምታደርግ አምላክ ነህ ቃል ብቻ ተናገር ብላቴናዬ ይድናል እንደሚለው ቃል አንተ ፈዋሽ አምላክ ነህ አሁን ባሉበት ስፍራ በጌታ በኢየሱስም የማያዩ አይኖች ማየት እንዲጀምሩ የማይሰሙ ጆሮች መስማት እንዲጀምሩ የማይናገሩ አንደበቶች መናገር እንዲጀምሩ የማይሰሩ እጆችና እግሮች መስራት እንዲጀምሩ በሰውነታቸው ውስጥ በስጋቸው ውስጥ በደማቸው ውስጥ በአጥንታቸው ውስጥ ያለ ልዩ ልዩ በሽታና ደዌ ካንሰር HIV ኮሮና ቫይረስ ማንኛውም በሽታና ደዌ የስኳር ህመም በጌታ በኢየሱስ ክርስቶስም የትኛውም አይነት በሽታና ደዌ የአስም ህመም የደም ብዛት የደም ማነስ የልብ ችግር የአጥንት ችግር በሰውነት ውስጥ ያለ እባጭ ማንኛውም በሽታና ደዌ በኢየሱስ ክርስቶስም አሁን የተነቀለ ይሁን ከራስ ጸጉራቸው እስከ እግር ጥፍራቸው መለኮታው የእግዚአብሔር ፈውስ አሁን እንዲያገኛቸው በጌታ በኢየሱስም እጸልያለሁ የዘላለም አምላክ ቅዱስ እግዚአብሔር የሰራዊት ጌታ እግዚአብሔር ሆይ እጸልያለሁ በዚህ ሰዓት አሁን ፍጹም ፈውስ ፍጹም ሰላም እንዲሆንላቸው ማንኛውም በሽታና ደዌ ከውስጣቸው የተነቀለ እንዲሆን በኢየሱስም ስልጣን አዛለሁ አባት ሆይ እጸልያለሁ በጌታ በኢየሱስም በውስጣቸው ያለ በስጋቸው ውስጥ ያለ በደማቸው ውስጥ ያለ በአጥንታቸው ውስጥ ያለ በሽታና ደዌ መርገም አሁን በኢየሱስም የተነቀለ ይሁን አሁን በኢየሱስ ስም የተነቀለ ይሁን ማንኛውም ደሞ የአጋንንት አሰራር የመናፍስት አሰራር የትኛውም ድግምት መስተፋቀር የጨለማ የክፋት አሰራር በኢየሱስም አዛለሁ ከውስጣቸው ተነቀለ ውጣ በኢየሱስም አዛለሁ የእብደት መንፈስ የሞት መንፈስ የፍርሃት መንፈስ የጭንቀት መንፈስ ከቤተሰብ የመጣ መርገም በጌታ በኢየሱስም አሁን አሁን የተነቀለ ይሁን አሁን የተነቀለ ይሁን ፍጹም ነጻ እንዲወጣ አዛለሁ የመንፈስ ቅዱስን እሳት እጠራባለሁ
بتنسايو كيتا بنازريتو بيسوسم سلطان كوست أتشو تنك أكله لك أندتيد أباتوشن لك أندتيد الناتوشن لك أندتيد واتاتوشن أسانات لك أندتيد يسدس السادس منفس يأوريو منفس يزفن منفس يزموت منفس يماستربيشن منفس يتنيوم يسوس منفس بيسوس كريستوسم أزالو ملو بملو لك أتشو وطا بيسوسم وطا فسوم فوس فسوم ناس اموتات يهون اللاج اباتوي بزي سات بزوچن سلافوسك بزوچن ناس اسلاوتا يني جيتا امسغنالو اغزابير اب اغزابير ولد اغزابير منفس قدوس كبر لسمي يهون جيتا هوي صليالو بنازريتو بجيتا بيسوسن بزي سات يسرا بره يتزغاباچو براچو يكفت براچو يكفت لجليلاچو لج بيسوس كريستوس اندي ستاچو اصليالو لجوچن متاقف اندي هونلاچو بيسوس كريستوس اصليالو لزلالم املاك قدوس اغزابيه هو غرا يغباچو يتچنقو بفرحات وسط يالو اون سلام يهونلاچو اون دستا يهونلاچو اون بيسوس رفتي يهونلاچو بزي ساعت اسغرامينا اسدناقي የእግዚአብሔር መለኮታዊ ጉብኝት በቤታቸው ላይ በህይወታቸው ላይ በተዳራቸው ላይ በኑሯቸው ላይ በራያቸው ላይ በልጆቻቸው ላይ በጤናቸው ላይ የነሱና የነሱ በሆነው ነገር ላይ እንዲሆን በናዝሬቱ በኢየሱስም ቃል አወጣው በናዝሬቱ በኢየሱስም ቃል አወጣው አባት ሆይ በጌታ በኢየሱስም አመሰግናለሁ ክብር ምስጋና ላንተ ብቻ ይሁን እግዚአብሔር ሆይ ታምራትን ድንቅን ስላደረክ ስምህ የተባረከ ይሁን አባት ሆይ ደግሞ ጸልያለሁ በዚህ ሰዓት መንፈስን ቅባትን ጸጋን ኃይልህንና ክብርህን የተራቡና የተጠሙ አባቶች እናቶች ወጣት ሴቶችና ወንዶች በዚህ የመጨረሻው ዘመን በልዩ መንፈስ በልዩ ቅባት በልዩ ጸጋ በልዩ ኃይልና ክብር ተቀብተው እንዲነሱ ክብር እንዲያገኛቸው ኃይል እንዲያገኛቸው በኢየሱስም ስልጣን እጸልያለሁ አሁን ባሉበት ቦታ ሐዋርያዊ መጎናጸፊያ የነቢያት መጎናጸፊያ የረኝነት መጎናጸፊያ የአስተማሪነት መጎናጸፊያ የወንጌላዊነት መጎናጸፊያ ልዩ ልዩ የመንፈስ ቅዱስ ስጦታዎች ያገኛቸው የጥበብ ስጦታ የእግዚአብሔር ሆይ የእውነት የእውቀት ስጦታ የእምነት ስጦታ የፈውስ ስጦታ የታምራት ስጦታ የትንቢት ስጦታ መናፍስቶችን የመለየት ስጦታ በልዩ ልሳን የመናገር ስጦታ ልሳኖችን የመተርጎም ልዩ ስጦታ በኢየሱስ ክርስቶስም አሁን ይለቀቅላቸው ባሉበት ቦታ ልዩ የሆነ ያንተ ህልውና ያንተ መገኘት ቤታቸው ይሙላው የቃል ራብና ጥማት የጸሎት አቅምና ጉልበት ይለቀቅላቸው የጽድቅ የቅድስና አንተን የመፍራት የትህትና የፍቅር መንፈስ ይብዛላቸው አባት ሆይ አመሰግናለሁ ክብር ለታላቅና ለገናናው ስም ከዘላለም እስከ ለዘላለም ይሁንለት አሜን እጅግ በጣም የተወደዳችሁና የተከበራችሁ በአለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ወገኖች ሁሉ ስለነበረን ጊዜ ጌታን እጅግ አርጌ አመሰግናለሁ እግዚአብሔር ታምራትን አደረጓል እግዚአብሔር ያደረገላችሁን ደግሞ መስክርነት ስክሪኑ ላይ በመታዩት ቁጥር በመደወል መስክርነታችሁን ነገሩ ምክንያቱም መስክርነት ማለት ቴስቲሞኒ ዱ ኢት አገን ማለት ነው እንደገና ደግመ ሌላ ታምራት አደረገልኝ ማለት ነው እግዚአብሔር ሲያደርግላችሁ ሲሰራላችሁ ዝም አትበሉ ለስሙ ክብር መስከረነታችሁን ንገሩ በነበረን ጊዜ ሁሉ እጅግ እንደተባረካችሁ እጅግ እንደታነጻችሁ ሙሉ እምነት አለኝ ስለዚህ የመንፈስ ቅዱስ ኃይል የክርስቶስን ቤተክርስቲያን ይሄንን ራእይ ሰፖርት ማድረግ የምትፈልጉ ሰዎች በሙሉ ስክሪኑ ላይ በመታዩ ስልክ ቁጥር በመደወል ከኛ ጋር አጋር ፓርትነር አብሮ ሰራተኛ መሆን ትችላላችሁ ለእግዚአብሔር ለአምላካችን የሚሳነው ነገር የለም ለእግዚአብሔር ለአምላካችን የሚሳነው ነገር የለም ለእግዚአብሔር ለአምላካችን የሚሳነው ነገር የለም እግዚአብሔር አምላክ ዛሬም ትላንትም ታምራትን ነገም እስከ ለዘላለም በማድረግ ይከተላል እጅግ በጣም ወዳቸዋለሁ እጅግ በጣም አከብራቸዋለሁ ስለነበረን ጊዜ ሁሉ የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከና የተቀደሰው እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ በእያላችሁበት ስፍራ የእግዚአብሔር ጸጋና በረከት ይብዛላችሁ ኦፊሻል የሆነውን ተከክለኛ አካውንታችንን አፖስትል ኦፍ ጋድ ዲዲያ ጳውሎስ የሚለውን ሰብስክራይብ በማድረግ በየጊዜው የሚለቀቀውን ፕሮግራማችንን መጠቀም ትችላላችሁ ጸጋን መካፈል ትችላላችሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ
እጅግ በጣም እወዳችኋለሁ. I love you so much.